እንዴት ከረማችሁ ዳኞች ድጋሚ ስላያችሁ እጅግ ደስ ይለኛል ራሴን ለማስተዋወስ የአግሪካልቸር ተረፈ ምርቶችን የተለያዩ ሜካኒዝሞችን ተጠቅመው ግራኑሌትድ በማድረግ አገር በቀል ያፈር ማዳበሪያ መስራት ነው እንግዲህ አጠቃላይ የፕሮዳክሽን ፍሎ ጀነራሊ ይሄንን ይመስላል ፈርመንትድ የሆነው ማቹርድ የሆነው ኮምፖስት መጀመሪያ ወደ ክሬሸሩ ይገባል ፕሮፐርሊ ክሬሽድ ይሆናል ይፈጫል ይሄም ለምድሩም ቢጠቅመው surface areaውን የፕሮዳክቱን surface area ለመጨመር እንደዚሁም ወሳኝ የሆነው granulation processun ለማሳለጥ ማለት ነው ቀጥሎ በgranular disku granulated ይሆንና ቀጥታ ወደ ማድረቂያው ክፍል ይገባል ማለት ነው ማድረቂያው process ምድሩም ያረጋው moisture ነው absorb የሚያደርገው ከproductው ለምድነው ያ product stable መሆን መቻል አለበት moisture ካለው stable አይሆንም ከዛ ያን ካለፈ በኋላ ይህ product ወደ ማቀዝቀዣው ክፍል ወይ ወደ cooling system ውስጥ chamber ውስጥ ነው የሚገባው ኮሊንግ ለምድሮ እናረጋው ኢሚዲየትሊ የሞቀውን ክፍል ወደ አትሞስፌሪክ ቴምፕሬቸር ውስጥ እናስገባው ካየር ላይ ተመልሶ ሞይስቸር አብዞርብ ያደርግብናል ይሄ ደግሞ ስቴብል እንዳይሆን ፕሮዳክቱ ስለሚያደርግ በራሱ ቻምበር ውስጥ ኮንትሮልድ በሆነ ውስጥ እንዲቀዘቅዝ አድርገናው ቀጥሎ እናደርገው ምንድነው ስክሪን እናደርገዋለን ፕሮፐር የሆነ ፓርቲክል ሳይዝ ያለው ብቻ ወደ ፓኪንግ ያልፋል ሌላው ደግሞ ተመልሶ ወደ ክሬሸር ያልፋል ማለት ነው ኦቨርኦል ቴክኒካል ፕሮሰሱ ይሄንን ይመስላል ማርኬቲንግ ጋር ስንገባ ታሳቢዎች አሉ አንደኛ አሁን ያለው ካረንት ሴናሪዮ ፈርቲላይዘር እጥረት አለብን መሬታችን ስፖይል እየሆነ ነው ያለው 41 ከመቶ የኢትዮጵያ መሬት አሲዳማ እየሆነ ነው ያለው ይሄም ያስደነግጥ ወረራ ነው አክሽን የሚፈልግ ነው ስለዚህ ማርኬቱ ሂውጅ ነው ብዙ ሰው መጥቶ እዚህ ኢንቮልቭድ ቢደረግ ሳቲስፋይ የሚያደርገው ማርኬት አይደለም ያለው አንድ እሱ ነው ሁለተኛው ነገር ደግሞ እኛ በዋጋ ኮምፒቲቭ ነን ኦልሞስት ፋይናንሻል ለምስ ተመለከቱት ኦልሞስት በግማሽ ወይም ደግሞ 60 ከመቶ አካባቢ ከሲንተቲክ ፈርቲላይዘሩ ዋጋችን ይቀንሳል ማለት ነው ስለዚህ ፕሮዳክቶቻችን ማርኬት ችግር አይኖርባቸው ማለት ነው ኢትዮጵያ ዲፈረንት አግሪኮልቸራል ዞን ነው ያላት ያ ማለት የተለያየ ክሮፖች ነው እናበቅለው የተለያየ ዌዘር ነው ያለን የተለያየ አግሪካልቸራል ፕራክቲስ ነው ያለን ለዚህ ሁሉ ዲፈረንት ስብጥርና ካለርፉል የሆነ ነገር ሶል የሆነ ሶሉሽን አናገኝም ከስተማይዝድ ማድረግ አለብን የፊዚካል ፕሮብለም ያለበትን ሶይል ፊዚካሉ ኮንዲሽን እንደሚያደርግ ኒውትረንት ፕሮብለም ያለበትን ኒውትረንቱን አድሬስ የሚያደርግ ክሮፑ አንድ ክሮፕ እንኳን በተለያየ ግሮዊንግ ስቴጅ የተለያየ አይነት ሪኳየርመንት ነው ያለው ስለዚህ ያንን ያማከለ ፕሮዳክት ነው ያለን ማለት ነው ወደ ፋይናንሻሉ ስመጣ እንዳያችሁ ቶታል ኢንቨስትመንት ኢን ወርኪንግ ካፒታል ሪኳየርመንታችን 10.6 ሚሊዮን አካባቢ ነው ከዛው ውስጥ nearly ወደ 5.1 የካፔክስ ሪኳየርመንታችን ነው ሌላው 5.5 ደግሞ የወርኪንግ ካፒታል ሪኳየርመንታችን ነው ለአሁን ይዘ የመጣው ሞር በጣም ኦርጋናይዝድ ሆኖና የምታወራውን ስፔሲፊካሊ አድሬስ ያርክ ስለሆነ ቴክኒካሊ ቅድም ያሳየን 3D ሞዴል ፕላን ታይቻለሁ በጣም ቆንጆ ነው ወደ ሶዶ አካባቢ ነው የምትሰራው ነው ወይ ወሊሶ ቡታጅራ አካባቢ ኦልሞስት ሱም ጥሩ ነው ምክንያቱም ሮ ማቴሪያል የምታገኝበት አካባቢ ይሆናል ብዬ አስባለሁ ብዙ የእንሰትም አለ መሳሰሉት ነገሮች ፕሮሰስ ላይም የምትቸገር አይመስለኝም ቴክኒካል የሆኑ ሰዎች ወደ ከተማ ቀርበ ስለሆነ የምትሰራው ታገኛለህ ገበያም ችግር ያለብህ ብዬ አላስብም ቫልዩ አለው ለማህበረሰቡ ምክንያቱም ማዳበሪያ በጣም ተቸግረናል ማዳበሪያም በኦርጋኒክ መልኩ እንደዚህ ፕሮሰስ አድርጎ ለማቅረብ መሞከር ራሱ ሊበረታታ የሚገባው እንትን ነው እስካሁን ከተሰሩት ነገሮች ያየሁት በጣም ጥሩ ስለሆነ እኔ አሳልፋለሁ እውነቱን ልንገር ዮሐንስ ባለፈው እንግዲህ በነግራሽ ስለ ፕሮፖዛሉ ባለፈውም አስተያየት ሰጥቻለሁ በጣም ጽድት ያለ በጣም ጥሩ ግልጽ የሆነ ያውን የፋይናንሱን ጭምር የተወሰነ አሻሽ ላይ አመጣው በጣም ጥሩ ነው ጌቱ ባለፈው አንድ አስተያየት ሰጥቶ ነበር ያመጣው ዛ ሰርቲፊኬት ላይ ስላንተ ይሄ ስለሰራው ማዳበሪያ ኒውትሪንቶቹ ላይ የሆኑ ጉድለቶች ነበሩ እሱን ነገር መስተካከል አለበት የሚል ሐሳብ ሰጥቶ ነበር ታስታውሳለህ ሁለተኛ ከ ፕራይሲንግ ይሄ ከያወጣው ዋጋ ምንን ተንተርሰህ ነው የሚለውን ማወቅ እንፈልጋለን ባለፈው ጊዜ ኢንጂነር ጌቱ ያነሳው ፖይንት ኢዝ ራይት ኒውትሪሽናሊ ኢትስ ሎ ግን የሚገርመው ነገር ያፈራችን ችግር ኒውትሪሽናል ብቻም አይደለም ስትራክቸራል ፕሮብለምም አለበት
اوكي ለምሳሌ ቨርቲሶይል ሰጁ ኢንጂነሮች ብላክ ኮተን ብለው ነው የሚጠሩት ወይ ኮትቻ ወይ መረር ያፈር ይባላል በሎካል ላንጉጅችን ማለት ነውና ይህ አፈር ብዙ ጊዜ ኒውትሪሽናሊ ፕሮብለም የለበትም ፕሮብለም ያለበት ስትራክቸራሊ ነው ውሃ ያሳልፍ ፐርኮሌሽን በጣም አስቸጋሪ ነው እንደውም ካስተዋወሳችሁ ሚዲያ ላይ አንጠፍጥፎ መዝራት ምናምን የሚባሉ ነገሮች አሉ ይሄ ምንድነው ውሃውን ድሬን ከሩት ዞን ድሬን አርጎ ለማውጣት የሚሰራ ስራ ነው ያ ስራ በራሱ ስፔስ ይወስዳል ኦኬ ስለዚህ ለምሳሌ ለዚህ አይነት ሶይል ምንም እንኳን ሎ ኒውትሪሽን ኮንተንት ቢኖረው ኦርጋኒክ ማተር በመጨመራችን ብቻ ያፈሩን ስትራክቸር ኢምፕሩቭ ማድረግ እንችላለን ለምሳሌ ሊፍ ቬጀቴብልስ ምናመርት ከሆነ ኦር ደሞ ኢኮኖሚካል ፓርቱ ቅጠል ይሆነ ላይክ እንደ ሻይ ምናመርት ከሆነ ምንድነው እናረጋው ሊፉን ቡስት የሚያደርግ ኒውትሪንት ነው መጨመር መቻል ያለብን አሁን ወደ ፕራይሱ ወደ ጠየቀው ፕራይሱን ከመድረ የመጣ ነው ኮስት ኤሌመንቶች አሉት ኦል እነዛ ኮስት ኤሌመንቶች ለምሳሌ ፋይናንሻል አሰምሽኑ ላይ ስታዩ ኮስት ኦፍ ፕሮዳክሽን አጠቃላይ ስለዚህ ኮስት ላይ ማርካፕ ጨምረህ ነው አዎ yes ስልክ አሁን ካለው ልክ እንደዛ ጨምረህ ፕራይሱን ሴት ስታረጋው አሁን ካለው የማዳበሪያ ዋጋ በጣም በታች ነው obvious አዎ ኦኬ ስንትን ያደርግ ኮስት ኦፍ ፕሮዳክሽን ታያችሁት ወደ 2600 ሳይሆን አጠቃላይ ያንተ ዋጋና አሁን ማርኬት ላይ ያለው ዋጋ ከ50 እስከ 60% ዲስካውንት አለው ስንት ብር እና ስንት ብር ያ ማለት ነው የኔ ወደ 3100 በኩንታል ወይም 31000 ፐር ቶን አካባቢ ይመጣል ማርኬት ላይ ያለው ደግሞ ከ5500 በላይ ነው እንዲሁም ደግሞ እዚህ ከመጀመሪያው አመት አሁን ሎስ ሪፖርት አርጋል መጀመሪያ ሁለተኛ ምናምን አመት ላይ ሎስ ሪፖርት ማድረግ ምንም ማለት አዲስ ነገር አይደለም ያጋጥማል ከዛ በኋላ ያው ሰስቴን አርጎ መቀጠል አለበት ያተረፈ obviously ከሎስ ባንድ ጊዜ ነው ስንትና ስንት ፐርሰንት ሄዶ ገቢ ራሱ ከ100% በላይ አድጎ ካፓሲቲ ብለሃል ፉል ካፓሲቲ 20% እዚህ ጋር የሆነው ለምንድን ነው እዚህ ጋር ባንድ ጊዜ ወደ 100 ያመጣህስ ምንድን ነው ለምንድን ነው የጠየቅኩ ምንም አሁን ስለ ሌበር ስለ ኦርጋናይዜሽን እነማን ናቸው የሚሰሩት ምን ያህል ፕሮፌሽናሎች ስኪል ሊሆኑ ምን አሉ የሚለው አልመጣም እዚህ ፕሮፖዛል ላይ ብቻህን ነው የምትሰራው አሁን እዚህ ላይ እኔ ሳይ ዮሐንስ ብቻ ነው የሚታየኝ እዚህ ፕሮፖዛል ላይ የመጀመሪያው ይር ላይ በ20% ብቻ ነው ኦፕሬት ያደረግነው ለምንድን ነው ያደረግነው የሚለውን ጥያቄ አንስተሻል ለመሰልሽ ያደረግነው ይሄ ስራ በጣም ሴንሲቲቭ ስራ ነው ምክንያቱም ከአርሶ አደር ጋር የሚሰራ ስራ ነው ሴንሲቲቭ ነው ባክፋየር አለው ኬርለስሊ የምንሰራው ስለሆነ ሁለተኛ ነገር ደግሞ ኢንጌጅመንቱ በጣም ሰፊ ነው ባክዋር ሊንኬጅ አለው ችግር የለም በ20% መጀመራችሁ ግን አንድ ጊዜ 100% ይገባችሁ አይደለም ከ20 ከ40 60 100 ብሎ ነው የሚሄደው በአንድ ጊዜ 100 አልዘለልንም ኔጌቲቭ ያሳየው ሎስ ያሳየው ፈርስት ኢየር ላይ በ20 ኦፕሬት ስላደረግን ነው ኔክስት ላይ ስንጨምር ፕሮዳክቲቪቲውን ስንጨምር የካፓሲቲውን ስንጨምር ይኸውልህ በፉል ካፓሲቲ ቁጥሩን ራሱ ሰርቼው ከአምስተኛው አመት ጋር አልገጠመልኝም 100% ካፓሲቲ ሰርቼ ማለት ነው ወይ ኤክሴሉን ሼር አረክሻል ሰርቼዋለሁ ይሄንን ያንተን በካፓሲቲ እየጨመርኩ ማለት ነው አምስተኛ አመቱ ላይ ጥርጣሬ ስላደረብኝ ነው በ100% ቢሰራ ስንት ነው የሚያገኘው ፕራይሱን ሳልቀይር ማለት ነው ፕራይሱን አግኝቻለሁ እዛ እኔ እዚህ ጋር የመጣልኝ ገቢ ትንሽ ሳይሆን በጣም ሰፊ ይጋባል 5100 ነው ቶን ፐር አነም ካፓሲቲው አት ፉል ካፓሲቲ ላይ ሲደርስ ማለት ነው 5100 እኮ ካልኩሌት ተደርጎ ይገኛል እዚህ ላይ ኢትስ ኦኬ የተወሰኑ ቁጥር ችግሮች ቢኖሩትም እኔ እንትኑን አቀማመጥ ማለት ነው እዚህ የፋይናንስ የሮ ማቴሪያል ምናምን ብለ ፕሮዳክሽን ኮስት በጣም አሪፍ ነው ይሄ በዚህ ምንም ችግር የለም ግን ቁጥሮቹ ላይ ግን ችግር አለ ቼክ አረጋለሁ እሺ ባለፈው የሰጠነውን ኮሜንት ወስደህ ዶክመንቱ እንደገና ሪቫይዝ ተደርጎ የተሰራና የቀረበው መሆኑ ይሄንን ማድነቅ ፈልጋለሁ በጣም ደስ ብሎኛል ሌላኛው ምናልባት መጠየቅም ፈልገው ኳሊቲ ላይ ቀደም ከተነሳው ክሮፕ ናት የሚል አዲስ ድርጅት እንትን ብለህ ኳሊቲ አስመርምራህ አምጣው የት ነው እሱ ኖርማሊ ሆርቲኮርፕ ኮሚኒኬት አድርጊያቸው ነበር አገር ውስጥ ለዚህ ፕሬዘንቴሽን አይደርስም ወራፋው በጣም ብዙ ነው ስለዚህ ያው በስራ አጋጣሚ ብዙ የኬንያ ጓደኞች አሉ ስለዚህ ሳምፕል ልከ ኢሚዲየትሊ እዛው አስመርምሮ ተ ኔክስት ዴይ ላኩልኝ ኬንያ የሚገኝ ካምፓኒ ነው ከሌሎች ድርጅቶች ጋርም ዘ ሴም ስራዎች ይሰራል አናሊሲስ ይሰራል ኬሚካል አናሊሲስ ኦኬ ጉድ ስለዚህ ያው ያንንም አፕሪሺየት ለማድረግ ነው ምክንያቱም ባለፈው ከነበረው የኳሊቲ አናሊሲስ ውጪ ሌላ ተጨማሪ ውጪ ሀገር ድረስ ልከ እዚህ ላታች አድርገናል ያንን ማየት ችያለሁ ከዛ ውጪ ከስተማይዝድ ይሆነ ለእያንዳንዱ ነገር ከስተማይዝድ ይሆነ ምክንያቱም ቀጠላማ ለሆኑ ምርቶች ወይም አዝርቶች ይሆኑ እንደዚሁም ደግሞ ለ
فري ላላቸው የሚለያይ ስለሆነ ለዛ ከስተማይዝ አድርገ ማቅረብ ጥሩ ነው ሰፕላይ ዋዲኬት መሆኑ በጣም ጥሩ ነው በተወሰነ ደረጃ ዶክመንቱ ላይ የሚጎሉት ነገሮች አሉ ከሚጎሉት ነገሮች ውስጥ በተለይ የኦርጋናይዜሽናል ሴታፕ ቴክኒካል ኢንስትራይ ቴክኒካል ኖት ኦንሊ ማሽን ብቻ ማለት አይደለም አደረጃጀቱ ጭምር ኢምፖርታንት ስለሆነ ይሄንን ዶክመንትን በቃ ባንካብል ዶክመንት እንዲሆን ጭምር ማለት ነው እና አግራችሁንስ በነገራችን ላይ የዚህ የማዳበሪያ ጥረት አዳዲስ ነገሮችን ያሳየን ነው ሜቢ እንዳልከው ያን ያክል ኒውትሪየንት ወይም ለምሳሌ ዩሪያ ላይ 46% ነው የናይትሮጅን ኮንቴንቱ ላይስፈልግ ይችላል ቢኮዝ አሁን ገጠር አካባቢ ያሉ ሰዎች እንደዚሁ ለአመት ባል እንኳን አደረሳችሁ ምናምን ስንባባል እየተያየቅን ነበር እንዴት ነው ሰብሉ ማዳበሪያ አልነበራቸው ስጠይቅ በጣም በሚገርም ሁኔታ ከሌላው ጊዜ የተሻለ ነው የሚል አሁን ቡቃያው በተለያየ ዳይሬክሽን ያሉት ማለት ነው ይሄ ገርሞኛል ኢንጂነር ላቋርጥህና ዩሪያ ለምሳሌ አፈራችንን አሲዲፋይ ነው የሚያደርገው ቶታሊ አሲዲፋይ ነው የሚያደርገው ኦኬ መጥፎ ነው ማለት አይደለም ግን ጥንቃቄ ይፈልጋል ሁለተኛው ነገር ያነሳው ፖይንት ለምሳሌ የፋኦን ዳታ ብትመለከቱ ኢትዮጵያ ከምትጠቀመው ኒውትሪየንት ፕላንቱ የሚጠቀመው 36-40% ብቻ ነው ሌላው ይባክናል ቮላታይል ይሆናል ወይ ሊች አውት ያደርጋል ስለዚህ እንዳልከው ነው ሊች ለሚያደርግና ቮላታይል ለሚያደርግ ማርሶ አደሮቻችን ገንዘብ ይወጣ ያሉት ማለት በሌላ አነጋገር ስለዚህ እነኚህ የጎደሉት ነገሮች ቼክ እንድታረጋቸው ብቻ ነው እኔ የምለው ጀነራሊ ያሻሻል ከመጣው ነገር ለኔ በጣም ደስ ብሎኛል ደሞም ግብርና ላይ እየሰራህ ነው ያለው አሪፍ ነገር ነው ስለዚህ ቢጃይ ሁሉንም ሰው ሲያይ በታልፍ ደስ ይለኛል ይላል እኔ ሁሉንም አይደለም አንተን ግን በታልፍ ደስ ይለኛል ቀደም ሀውለት እንደተናገረችው እኔም በጣም ሰፊ ጊዜ ወስደህ ያለህን እውቀትና ልምድ ኢንቨስት አድርገህ እንደዚህ አይነት ንጹህ ዶክመንት መስራት ስለቻልክ ዶክመንትህ ላይ ያለኝን አፕሪሺየሽን መግለጽ ፈልጋለሁ ሶ ዌል ፕሪፔርድ ነው ፕሪፔርድ ነው በጣም ሁሉንም ሐሳብ ቀደም ከተጠቀሰው የኦርጋናይዜሽናል ስትራክቸር ውጪ አብዛኞቹን ሐሳቦች በደንብ ያካተተ ነውና በጣም አፕሪሺየት አረጋለሁ እንዳንተ ያሉ በእርሻ ስራ ላይ የተሰማሩ ሰዎችንም ደግሞ አይን ከፋች ነው እንዲህ አይነት አሁን በአገራችን ብዙ ወጣቶች ቴክኖሎጂ ላይ ሰርቪስ ላይ ብዙ የሐሳቦችን ይዘው ይመጣሉ አግሪፕረነር ምን ነው ሐሳብ ደግሞ በእንዳዲስ እንዲመጣ በጣም ኢንካሬጅ የሚያደርግ ሐሳብ ነውና አንተ ጥሩ አግሪፕረነር ሆነ መጣህል ማለት ነውና ያንን ኢንካሬጅ ማድረግ ፈልጋለሁ ዶክመንት ላይ ስመለከት በመጀመሪያው ይሄንን ቢዝነስ ስኬታማ ለማድረግ ኢኒሺያል ኢንቨስትመንት እና ወርኪንግ ካፒታል የጠየቀው ወደ 10 ሚሊዮን አካባቢ ብር ነው ይሄንን ገንዘብ እንግዲህ ከዚህ ሽልማት ከመታገኘው ገንዘብና ሌሎችንም ተጠቅመ ነው ለማድረግ የፈለከው ኢኮኖሚ ኦፍ ስኬል ማተር የሚያደርገው ፕሮዳክት እንትን ሰርቪስ ይሄ ስራ ስለሆነ በመጀመሪያዎቹ 2 አመታት አመርተዋል ብለ መታስበውን የማዳበሪያ መጠን ለማምረት የጠየቀው ነገር አሁንም ስቲል የሚያንስ ይመስለኛል አንዳንድ ዳታዎችን ወደ ኋላ ሄጄ ስመለከት ኢቭን ከማሽነሪ ኮስት ተጨምሮ የሚያንስ ይመስለኛልና እንደው የፈለገ ይሁን ትንሽም ብር ብትሆን ላግኛት የሚል አሰምሽን ይዘህ ካልሆነ ቢዝነስ ላይ የመነሻ ካፒታል የጠየቀው ገንዘብ በጣም አነስተኛ ይመስለኛል ለጠቅላላ ገንዘቡ የሚያስፈልገው ገንዘብ ጋራ ሳነጻጽረውና ትንሽ እዛ ላይ ኮንሰርቫቲቭ ሆነ ነው ወይስ ለዚህ ፕሮግራም 5 ሚሊዮን የግዴታ ካልሆነ መግባት ስለማይችል ፕሮፖዛሉ ከፍ ያለ ቢዝነስ የሚጠይቅ ይመስለኛል አንዳንድ የማሽነሪዎቹንም ዋጋ ለማጣራት ሞክር ያለው ነው በራሴና እዛ ላይ ብታየው ለምን ይሄን ገንዘብ ብታገኘው ቢዝነሱ ስኬታማ ካልሆነ ራስህም ለምትጎዳው ከዛ በተረፈ ግን ማርኬት ላይ የሰራሃቸው አናሊሲሶች ፕራይሲንግ ላይ ያስቀመጥካቸው ሜትሪክሶች በሙሉ ለኔ ተስማምተውኛል በጣም ጥሩ ስራ ነው የሰራ ፍጼ አንድ ነገር አስተዋወስከኝ የእንትን የለውም በነገራችን ላይ በምንድን ነው ፋይናንስ የምታረገው የሚለውን አላስቀመጥከም 10.5 ከየት ነው ይሄንን ፋይናንስ የምታረገው የሚለውን በዛው ይመልሳ በዛው ክሊክ በደንብ ክሊር አድርገው ኦኬ 10.6 ሚሊዮን አካውንት ይፈልጋል ከዛው ውስጥ ኦልሞስት ኒድሊ አንድ ባሁኑ ሚገኝ ሽልማት አለ ከዛ ደግሞ ያሸናፊ 5 አለ ቶታል 6 ሚሊዮን አለ 6 ሚሊዮኑ ለዚህ ነው ኢንጀክት ማደርገው ከዛ ቆይ የቀረው በቂ ነው በቃ ኖ አይደለም የቀረው እሺ የቀረው አይ ለመልስላት የቀረው አዎ ሀውለት የቀረው ደግሞ መሰለሽ ቀደም አንድ ከአንድ ኦርጋኒክ ፕሮዳክት ፕሮሞት የሚያርግ እርሻ አለ
ከሱ ጋር ኤምዩ ተፈራርም ያለው ሮ ማቴሪያሉን ያመርትልኛል። ትልቁን ኮስት ካየሽ ወርኪንግ ካፒታሉ ሮ ማቴሪያሉ ነው። ሮ ማቴሪያሉን በክሬዲት መውሰድ ይችላል እና ኤኒ ታይም ለከፍለው ይችላልውና በሱ almost all requirements fulfill ማድረግ ይችላል። ይሄንን እንትን ያየጠየቁበት ምክንያት እንድትረዱ የፈለኩበት ምክንያት ይሄ ፋይናንሲንግ ላይ የፋይናንስ ተቋማትን የመፍራት ነገር ትክክል ስላልሆነ ነው። ኦኬ ከፋይናንስ ተቋማት ጋር የመስራት ልምምድ በጣም መኖር አለበት። አሁን አይደለም የፋይናንስ ተቋማት እኮ ትራውማ እንትን ናቸው። በቃሱ ቁጭ አርጓታልኩ ዋይ 06 ሚሊዮን ዘንድሮ እኮ 14% ነው ራሱ። ለምሳሌ ቆይ አይደለም ለምሳሌ የልማት ባንክ ከሚያበረታታቸው ስራዎች አንዱ ዮሐንስ ያቀረበው ነው። እንደው ምሳሌ ለምንድን ነው ይሄ ከባንኮች ጋር ስንሰራ ማለት ነው ይፈቀዳል ብለን እናስብና እዚህ ጋር አሁን ካንተ ሙሉ በሙሉ በኢኩዊቲ ለማጠቃለል ነው የሞከርከው። ኢኩዊቲ ከዴት ወይ ደግሞ ከዚህ ከብድር ፋይናንሲንግ ውድ ነው። ኦኬ ስለዚህ ይሄን መታሰብ መቻል አለበት መለማመድ አለበት። አይሰጠኝም ብሎ 100% ዝግ ማድረግ የለበትም። ለምሳሌ ከዛ ውስጥ ለምን ነው በ10% ምናምን መለማመድ የማይጀምረው ለምን ነው? አሁን ያቀረበው ያኛው ቢመጣ ግን ብድር ቢያገኝ ግን ለተኛ ደግሞ ጥሩ ነው። ራሱ የባንክ ፕሮሰሱ የሚወስደው ታይም አለ። አይ ዋንት ቱ ስታርት ዚስ ቢዝነስ ኢሚዲየትሊ ከዛም ፖይንት ነው እንጂ አንተ ካልከው እኮ ኢሚዲየትሊ ኳስ ጀምረም 5 ሚሊዮን መጠበቅ ከሆነ እኮ አንድ አመት ይፈጅባል። ምሳሌ ነው። እኔ እንዲፈጅብህ አልፈልግም ግን አንድ አመት ትጠብቃለህ። የፋይናንሲንግ አማራጮችን ብትፈልግ ግን ከዛም ያነሰም ሊሆንም ይችላል ይሆናል። እኔ አይ ዊሽ ዩ ጉድ ላክ እንድታሸነፍም ጥሩ እመኝልሃለሁ ግን ፋይናንሲንግ ነገሮች ላይ ጊቭ ሂም ጉድ ማርክ ኖት ጉድ ዊሽስ እንደ ስካውቲንግ ባለፈው ስናወራ ለምሳሌ ከዚህ ጋር የሚመለከት ሰው እኮ ገንዘቤን የት ላድርገው ከማን ጋር ኢንቨስት ላድርግ ከሚል ይሄ ትልቅ ነገር ነው። ለምሳሌ ዮሐንስ ጋር ሄዶ ኢንቨስት ማድረግ ታንክ ዩ ወደ ፖይንቴ ለመጣ ነበርና ወሰደብኝ። ትልቁ ነገር ምንድነው በይሄን ውድድር መጠበቅ ብቻ ሳይሆን ከዚህ ውድድርም ባለፈ ይሄን ፕሮግራም የሚመለከቱ ሰዎች አግሪፕረነሮች አሉ፣ እንዳንተ አይነት ሐሳብ ያላቸው ሰዎች አሉ። ፕሮሞት ልናደርገው አይደለም ግን ቢጠቀሙ ምን መከራለን ማለት ነው። አይከፋ። ስለዚህ ጥሩ ነገር ነው። የኔ ሐሳብ ግን ምንድነው ትንሽ ኮንሰርቫቲቭነስ ግን አይቼበታለሁ። አንዳንዶቹን እሱ ቢጃይ ማሽን አምራች ስለሆነ ምናልባት አሁን ካፔክሱን ወጪ ሊያወጣልን ይችላል። አሴ ፕራይስ አሁን እዚህ ጋር ማየውንትን ግምት ወስጄ 5 ሚሊዮን ብር ኢንቨስት ቢያደርግ ይሄንን እንትን ያገኘዋል። ነገር ግን ከአመት በኋላ ግን ዛሬ ላይ ከአመት በኋላ ግን አያገኘው ደብል ሊሆን ይችላል። ስለዚህ ይሄኛውን አጀስትመንት ምናልባት እንደ ቴክኒካል ሰው ብክር መስጠት ካለብኝ ክረሸሩ፣ ግራኑሌተሩ፣ ስክሪኑን እና ፖሊሸሩን መሳሰሉትን ወደ ላይ በመገንባት በግራቪቲ እንዲቀባበሉ በማድረግ የኮንቬየር ሂሳቦችን ይቀንሳቸዋል። ምን ይጸጣልኩኝ ብዙ ዮሐንስ እንዳልፍ ስለምፈልግ ጸጥ እንዳልነጅ ሰው ብዬ ነው። የካፒታል ስጋት አለ እኔም ጋር አለ። በዚህ ብር ይሰራሉ የሚለው ቴክኒካል ነገር ላይ ባለፈው ዝም ብዬ ስላልገባኝ ራሱ ብዙም ያልጠየቅኩ የባዮኬሚስትሪው ነገር እንዴት እንደሆነ ኦቨርካም የምታደርገው ሜካኒካል ነገር ይበዛዋል እንዳልከው ግን የሚፈልገው ነገር ከሶይል ታክሶኖሚውም ጋር ከሁሉም ጋር እነሱ ነገሮች ሁሉ በሂደት ይመረመራሉ። ምንም አይደለም እነ ጊዜ ወስደን እንመረምራቸዋለን። ለሚቀጥለው መስራት ያለበት የዛሬው ነገር የቴክኒካል ነገር ሳይሆን ፋይናንሻል እና ገበያ ስለሆነ ገበያ ውስጥ ደግሞ ቁልፉ ነገር ፕራይስ፣ ዲስትሪቢሽን፣ ፕሮሞሽን እነዚህ ነገሮች ስለሆኑ ያው ፕሮዳክቱ እንዳለ ሆኖ ማለት ነው። የፕሮዳክቱን ኳሊቲ በቴክኒካሊቲ ውስጥ የሚካተት ነገር ስለሆነ የማርኬቲንጉ ከአራት ሚክሶች ውስጥ ፕሮሞሽኑን ያው ፕሮሞት እያረክብን ነው አሁን ራሱ። ስለዚህ ሁለቱ ዲስትሪቢሽንና ፕራይስ ላይ በሚቀጥለው ሰርተ መብዳት አለ። በፕራይስን ኔጌቲቭሊ ሆነ ፖዚቲቭሊ አፌክት በመጥፎ ተጽዕኖም በጎ ተጽዕኖም ዋጋ ላይ የሚያደርጉት የታወቁ ምንም ይሄ ጉግል አድርገው ዊኪፔዲያ ውስጥ ማየት ይችላል። የፖርተርስ ፋይቭ ኮምፒቲቲቭ ፎርስ የሚባሉት አምስቱ ነገሮች ሳብስቲቱት ነው። በአንተ ኬስ መንግስት ዘወትር የሚያመጣው ማዳበሪያ ሁሌ በማል ትንሽ ሲዘገይ የሚታማበት ማለት ነው። ሁለተኛው አሁን በየሰፈሩ የተፈጠረው ማዳበሪያ አለ፣ እሱ አለ እና ኮምፖስት አንተ ራስህ በየሀገሩ በየሰፈሩ ሰው
እያመረተው ያለው ኮምፖስት አለና እሱን ሳብስቲቱት ላይ መስራት አለብን። ግን ከምንም የበለጠ ከነዚህ ከፎርሶ ባየሩ ከአምስቱ ፎርሶች ውስጥ ትልቁ ፓወር ያለው ከሳፕላየሩም ከኮምፒቲተሩም አዲስ ከሚገባውም ኃይል የበለጠ አንተ ራስህ ቀድም ስትናገር በጣም ሴንሲቲቭ ነው ያልካት አርሶ አደሩ አርሶ አደሩ በኤክስቴንሽን ፕሮግራም ከኃይለ ስላሴ ጊዜ ጀመረ ነገር ለመታቀፍ እና እዚህ ደረጃ ማዳበሪያ አምጡ ብሎ የሚያምጽበት ደረጃ ላይ ለመድረስ 50 ዓመት በላይ ፈጅቷል። አሁን እዛ ጋር ከደረሰ በኋላ አንተ ዩሪያ ሲዲክ ያደርግብኛል እንት እንደዚህ ያደርግብኛል ይያልክ ወደዛ ለመሄድ ከለመደው ነገር ወደዚህ ለመምጣት አንድ ኒሽ ማርኬት ፈልገህ በዛ ላይ በሚመጣው ሳክሰስ ነው። ይሄ ደግሞ የ6 ሚሊዮን ብር ኢንቨስትመንት በ200 ቢሊዮን ብር በቢያንስ በትንሹ ገምቼው በ200 ቢሊዮን ብር በሚገመት ገበያ ውስጥ ትንሽ ነገር ስለሆነች ላንተ የሚመጥነህ ያርሶ አደር ህብረተሰብ ክፍል ገምተህ እዛ ላይ በመታመጣው ስኬት ነው ወደ ላይ መራመድ የምትችለው። ሰንተረሽ ብር አይመጣም። ስለዚህ ሷ ላይ እንደምታደርግ በመተማመን ነው በጎ ስሜቴን መገልጽልህ ማለቴ ነው። የክብር ዳኛችን አቶ ዳዊት የሚሰጡን አስተያየት ጥያቄ እና በዛውም ውጤት እንሰማለን። ያነስ በመጀመሪያ በጣም በጣም ደስ ያለኝ ፓሽነህ ነው። በቃ ውስጥህ ነው ያለው ይሄ ነገር በቃ ከካንተ ከደም ውስጥ ያለ ነገር ነውና እሱን ሳይ በጣም ደስ ይላል። በቃ እሱን ማየት ነው በጣም የሚያስደስተው ነገር። እውቀት ጨመረህበት አለ እዛ ላይ ደግሞ የሆነ ስሜት ብቻ አይደለም ትልቅ እውቀት አለ። በጣም የተከማቸ ሀብት አንተ ውስጥ እንዳለ ይታያል። አንድ ነገር ምናልባት ከፋይናንሶ አንግል ከኔው ልምድ ምነግርህ ነገር ምንድነው ዩዥዋሊ እነዚህ እንደዚህ አይነት ማሽነሪ ስራዎች አሁን አንተ በ20% በ40 በ60 በ80 በ100 ነው የሰራው። 20% ስትጀምር ልክ ነህ ቶሎ ወደ 40 ትደርሳለህ። 40 ወደ 60ም ትሄዳለህ። 60 ላይ ደረስክ 60% ደረስክ ማለት ቢዚ ነህ ማለት ነው ኦሬዲ። ከ60 እስከ 70% ምን እንደሆነ ኢንዲኬት የሚያደርግ ሌላ ተጨማሪ ማሽን ጨምርልኝ ይያለህ ነው ኦሬዲ። ሶ ቢፎር 100% ከመدرسه በፊት 60% ላይ ያለ ካፒታል ኢንቨስትመንት ይጠይቃል። ለምን ሴንሲቲቭ ስራ ስለምትሰራ የዲማንድ ችግር ስለሌለብህ ገበሬዎቹ ደግሞ አንተ ጋር ወረፋ መጠበቅ አይችሉም። አንተ ጋር ስለዚህ ያ ኮምፕሌን እንደገና መልሶ ይበላሃል። ያ የገነባሃውን መልካም ስም መልካም ዝና ዋው የተባለለት ነክ ብራንድ ውሱ ጋር አትሂዱ እየተባለ እንደገና ገና ከ60% ጀምሮ ይሄዳል። ስለዚህ 60% ላይ ያለ ሌላ ተጨማሪ ማሽን ኢንቨስት ስታደርግ ደግሞ አሁን አንተ ባንተ ካሽ ፍሎ አሰራር ኦሬዲ በ100% ሰርተህ ነው ያለው። በ60% ስትሰራው ሌላ ሪኳየርመንት ያስፈልጋል። ማርኬቱ አለ፣ ገበያው አለ፣ ዲማንዱ አለ፣ ሁሉ ነገር አለ። ካፒታል ግን ሾርቴጅ ይገጥማል እዛ ላይ። ስለዚህ ያንን እንደ ይሄ ቪሸስ ሰርክል እንዳይበላህ ካሁኑ እሷን አስብበት። በተረፈ በጣም በጣም የሚያስደስት ለአገር መፍትሄ የሚሆን ነገር ነው። በርታ፣ በጣም ጥሩ ነገር። ውጤት ከ10 10 ሰዓት በጣም ያናደድከኝ ማለት ነው ዛሬ። ይሄን የመሰለ ዶክመንት ፕሮዲውስ አድርገህ ከዛ ምንድን ነው የተናደድኩት? ኤችአር እንዴት ነው የኤችአር ምንም አይነት መረጃ የሌለን ውስጥ ከማን ጋር ነው የምትሰራው? እንዴት ነው የምትሰራው? ማን ናቸው ያሉት የሚለው መጉደሉ አበሳጭቶኛል። አንተም የተበሳጨ ይመስለኛል። እና የፋይናንስ ተቋማት ደግሞ በዚሁ አጋጣሚ መልእክት ካንተ ጋር በተያያዘ ሳይሆን የፋይናንስ ተቋማት እንግዲህ የምትመለከቱ ማለት ነው ኃላፊዎች ምን አይነት እንትን እንደተቀረጸ በዚህ ማወቅ ይቻላል። በቃ ከነሱ ምንም ነገር አይገኝም የሚለው ነገር መውጣት በቃ መኖር የለበትም። እንደዚህ አይነት የመሰለ አይዲያ ያላቸው በጣም ብዙ ስራ ለአገር የሚበጁ ሰዎችን በጣም ተስፋ እያስቆረጡ እንዳሉ አይነት ነገር ሆኖ ነው የተሰማኝ። አይዲያ ፋይናንሲንግ የጀመሩ ኮሜርሻል ባንኮች አሉ፣ ዲቨሎፕመንት ባንክም አለ። እና ይሄን ነገር እንደው ለመቀነስ ቢሞክሩ ደስ ይለኛል። ማለት ዮሐንስ ኤችአር በጣም ኢምፖርታንት ስለሆነ ማለት ነው 80 ልሰጥ አልቻልኩም እና 75 ነው 75 ከ80 ተሰጥቷል። የገበያ አዋጭነቱ ላይ 25 ሰጥቻለሁ፣ ሂሳብ አዋጭነቱን 25 ሰጥቻለሁ፣ ቴክኒካል አዋጭነቱን 20 ከ20 ሰጥቻለሁና በአጠቃላይ 75 ከ80 ሰጥቻለሁ።
ያንተ ይሄ ሞደርን way of business thinking a disruption model የምንለው ኖርማል ከተለመደው market አዲስ product እና service ይዞ አዲስ እንትን ማስተዋወቅ ስለሆነ 80 ከተማ ላይ ነው ሰው ያው ጸደቀ በሌላ ጊዜ በጣም ማርክ ቆቋና ነኝ ይላል ዛሬ ነው ምንጭ ነው ደሞ ያስረዳ ግን ለምን እንደሆነ ምን መስል አሁን የደረስንበት ደረጃ ህዝብም ኛም ቴክኒካል ነገሩን አልፈን ካሁን በኋላ እነዚህ ሐሳቦች እንዲሳኩ ለማድረግ ምን ጥርበት ቦታ አለ ስለዚህ ሄደንም እንዲሳካጥረንም መጨረሻ ላይ አንድ ሰው ነው ንበርተው እኔ ላንተ የሰጠሁት 65 ነው 65 ማለት የኔ ጥሩ ነጥብ ማለት ነው በጣም ጥሩ ነጥብ ማለት ነው አሁን በጥንቃቄ ነው እኔ ወንፊቴ አሁን ጠበብ ያለ ስለሆነ እሺ እንጂ አንተ ቀድም እንደተናገርኩት እንድታልፍ እፈልጋለሁ ግን ከዚህ በላይ የሰጠው መሄደው ነው የተለየ ነገር ማግኘት አለብኝ ማለት ነው በርታ ዮሐንስ ወልደኪዳን እንኳን ደስ ያለ ተለቅ ተለቅ ያለ ነጥብ ነው ስካውን የተሰጠህና የዳኞቹን ስሜት የሚሞግቱበት መንገድ የነበረው ነገር ሪአክሽኑ ወይንም ደሞ ግንኙነቱ እንዴት አገኘው ያ ምክንያቱም ፕሮጀክቱ በራሱ አነጋጋሪ ነው ከረንት ቶፒክ ነው ስለዚህ ቢያነጋግራቸው ብዙም አይገርምም በባለፈው ድድር የተሰጠኝ ኮሜንቶች ነበሩ እነዛን ኮሜንቶች አስተካክያለሁ ለማብራራት ጊዜ አግኝቻለሁ በደንብ ኢንተርናላይዝ አድርገውታል ዶክመንቱን በደንብ ፈትሸውታልና በሰጠሁት ውጤት በጣም ደስ ብሎኛል በጣም አመሰግናለሁ መልካም እድል